እግዚአብሄር ይመስገን በአምልኮ እግዚአብሔርን እንደዚህ ስላገዙ ስላገዙን ሙዚቃ መሳሪያ ስለተጫወቱ ወገኖች እንደገና በዝማሬም ስለመሩን የወርሺፕ ቲም ሊደሮች ን እጅግ አርገ እናመሰግናለን ክብር ለጌታ ይሁን የጌታን ቃል ደግሞ አሁን አብረን እንመለከታለን የምናየው የእግዚአብሔር ቃል ስለ ተሀድሶ ነው ነገር ቢበላሽ እንደ ወቃለቀለት ቢባል እግዚአብሔር የታደሰ አምላክ ስለሆነ ያደሰናል ነው እግዚአብሔር ይመስገን እኛ በ በመድር سنኖር ብዙ ነገር ያደሰን ነው ምን ኖረው ተጠቅመን ውርውር ተጠቅመን ወሩር ማናረጋቸው ብዙ ነገሮች አሉ አይ ነው ዩዘን ዲስሩ ቃ እንደምን ተጠቀማ ቃል ነው ሁሉ ሁሉ ዩዘን ዲስሩ አይደለም ዩዘን ዲዩዝ ኤንድ ዩዝ ኤንድ ዩዝ አለ እኔ አሮገጫማ አዳሽ ነበርኩ ድሩ አሪፋሪ አሮገጫማ አዳሽ ነበርኩኝ ድሜ ሀያ አመት ነበር አስበበት አይደለም የለመርኩት እንዲሁ ሰፈር ውስጥ ጫማ የሚሰራ ሰው ነበርና ተጠጋሁት እና ተጠግቼ ሲሰራ ሳይ እቺ እቺ ናገዛኝ ሲለኝ ሳይ እሲችን ስራ ሲለኝ ሳይ ስሰራ ስሰራ ለመርኩና በደም አሪፍ ጫማ ሰሪ ወጣኝና አዲስ አዲስም መስራት ጀመርኩ በኋላ በተለየ ሴቶች ይሁን እንዲከብዳ ወክር ያለው ግን በጣም በቀላሉ ሴቶችን ነበር ነበርና በቃ ጫማ ሰሪው አብርሀም ጫማ ሰሪው ተባልኩ እና ያው ቃ ሽቀላ ነገር ስለምወድ በቃ ሸቅላለሁ ሰራለሁ እንደዚህ ና ሰራለሁ ጫማ እና በተለይ የ ሴቶች ጫማ ሊያሰሩ ሲመጡ እዚህ የሚለ ኝ ማስቲሺው ለቆ ምናም ግን ጥልጥል ብሎ እየተጠራጠሩ ይዘውት የሚውየሚ መጡት ጫማ ነበር አንዳንድ ሴቶች ይሄ ይሆናል ይሉኛል በርቀት ራሱ እንደ ው እንዲያስጠግተው ሰ እንደ ው ይሆናል ይሄ ሁን ጫማ ይሆናል ይሉኛል እስ አንቺ ውስ ተጸጋ ርግ ይሆላት ከዛ አቀበላቸዋል ከዛ ሳያዋቋለው ለስራው ለስራው አቋቋለው ሙያዬ ስለሆነ ሙያ ምንም አይጠፋም አሁንም ብታመጡ ሰራለ የት ይሄዳል እስቲ እስቲ አስቡት የት ይሄዳል አለ እና እስቲ አንጭ ብዬ ከበፊቱም እንደ እንደውም የባሰ ገንጠል ገንጠል አረ ይላሉ ኦኬ ክሬል ለምን ያደረለው መስራው ምን አስቸነከሽ እና እሰራዋለሁ አለላችኋለሁ ከዛ ይነጋገራለን ዋጋ ማያ ውድ ነው ይሉኛል ውድ አይደለም አቆ ትንሽ ቀንስ እንዴ ሀምሳ ብለ ሀምሳ ነው እንዴ እሺ ይህን ያህል ስራ እሺ ይሄን ያህል ከራከራለው ከዛ ቀበላለው ከዛ ቀብ ዲሰቱኛል ከዛ ቀይን መርካቶ ሄጄ ገዝቼ አምጥቼ ቆንጆ አርገ የሰርጨው ሲመጡ ውልውል ተደርጎ ይጠብቃቸዋል አያምኑ ማን አንዳንድ ሰዎች ይሄ ይሄ ያጫማ ነው ስ ያጫማ ነው እንዴት እንዴት አርገ አይ ሁሉን ዝርዝር አልነግርሽም እንግዲህ እንዲሆነ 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 ብቻ ተሰርቶልሻል የቀረውን ክፋይና ውሰጂ በጣም ይገርማል እኔ ነግርልሃለሁ ለሌላም ሰው በጣም ባለሙያ ነ በጣም ጐበዝ ነ እያሉ እየነገሩልኝ እየነገሩል እየነገሩልኝ ጫም ማሰሪያ አድርገውኝ ቆጫሉ ማለት ነው እና እንደዚህ እያደስኩኝ ሰራ ነበረ እና ጫማ ብቻ አይደለም ይታደሰው ብዙ ነገር ይታደሳል ስንኖር ግርግዳ አሁን አንዳንድ ጊዜ ስንኖርበት ስንኖርበት ድንገት ክራክ ያደረጋል እዛ ጥግ ላይ እዛ ጥግ ላይ ምናምን እና አይተ ነው ሶኪ ያን ለምስነት ኦኬ እንዴ መታደስ አለበት በቃ ክራክ አረገ እየ ልውጣ አይባልም ያንን ቤት ይታደሳል ምንም ምንም እኮ ማለት አይደለም በቃ ይታደሳል ቀለሙ ሲያረጅብን እናይና ልቀይረው ልቀይረው ይሄን ቀለም በቃ በተለይ ነጭ ከሆነ ምን ቶሎ የመቆሸሽ እንትን ስላለው እንደዚህ እንደዚህ ነው ምን ኖረው ልብስ ሲቀደድ ይታደሳል የሆነ ነገር ሲቀደድ ይታደሳል ይታደሳል መንፈሳዊ ጉዞም እግዚአብሔር ጋር ያለ ጉዞም የክርስትና ጉዞም በየመካከሉ ታሀድሰዋሉ ቀጥ ብሎ አይሄድም በቃ ያላሰብ ነው ነገር ሊመጣ ይችላል አሁን አንዳንዱ ነገር እኛ ብንጠነቀቅ ብንጠነቀቅ አብረውን ባለ ሰው ችግር ውስጥ ልንገባ እንችላለን ነገር ሊመጣብን ይችላል ምን ስለዚህ እግዚአብሔር ፍጥረቱን እያደሰ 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 ነው እስካሁን ም የሚያኖረው ሁሉ ነገር አዲስ የሚሆንበት ክብር ለእግዚአብሔር ይሁን ራእይ ምራፍ 2 እንዳ ሁሉ ነው አዲስ ሰማይ አዲስ ምድር ኦፍ ኮርስ በውስጡ የሚኖሩም አዲስ ነው የሚሆኑት እስከዛ ጊዜ ድረስ ግን ዘመንን ያድሳል እግዚአብሄር ሰዎችን ህይወት ያድሳል፣ ኪዳኑን ያድሳል በቃ ያደሰ ነው እግዚአብሄር የሚያኖረው እና በዚህ ሂደት ውስጥ ያለን ሰዎች ስለሆንን ነገር ቢበላሽብን አላረገውም ያለውን ነገር አርገን ብናገኝ ራሳችንን አልለውም ብለን ያሰብነውን ብለን ብናገኝ ራሳችንን በቃ ያለም መጨረሻ ማለት አይደለም እግዚአብሔር እድል ይሰጣል ገና ክብር እግዚአብሄር ይሁን ያውም እኛ ከመንፈልገው በላይ እግዚአብሔር መታደሳችንን ይፈልገዋል ከመጽሐፍ ቅዱስ ላይ ስመለከት ከመስመር የወጡ ሰዎች ራሳቸው ጥረት እንደምንም ብለው ተመለሱ አይደለም እንዲመለሱ መንገዱን የሚያመቻቸው እግዚአብሄር ራሱ ነው ስለዚህ ይሄ ትልቅ ተስፋ ይሰጠኛል ማለት ነው በቃ በዚህ ህይወት ጎዳና ነገሮች እንዳላሰብኩት ሊሆን ይችላሉ ብኝ ይችላል በቃ እግዚአብሔር ግን እድል ይሰጠኛል ክብር እግዚአብሄር ይሁን የቱ ክፍል ላይ ነው እግዚአብሄር እድል ሲሰጥ ያየኸው ካላችሁኝ እንዴ በጣም ብዙ ክፍል አለ የእግዚአብሔር ህዝብ ግለሰብ ይሆናል ቤተሰብ ይሆናል ኔሽን ይሆናል እስራኤል ህዝብ ወይም ቤተ ክርስቲያን ትሆናለች አዲስ ኪዳን ከ መስመር ወጣ ሲሉ ይመጣ ና ጌታ ተስተካከሉ ይላል ግቡ ወደ መስመር ይላል እድል የሚሰጥ አምላክ ነው ማለት ነው እኛ ግኡዙ ን ነገራችን ን ን ከ እኛ ጋር ለ ጥቅም እንደምናውለው እግዚአብሄር ደሞ ጉኡዝ ያልሆን ነውን በ እሷ አምሳል ነውን ልጆቹ ን ኮሚኒኬት እያረገን ወደ ሀሳቡ ወደ ፈቃዱ ያስገባ ናል ያድሰናል ማለት ነው መጽሐፍ ቅዱስ ምራፍ ሰላሳ ሁለት ምዕራፍ ሶስት ና ሰላሳ አራት ላይ ያለ ቃል ነው ላችሁ እሱን እናያለን በተለይ ምዕራፍ 32 እና 33 34 ግን እስከ ቁጥር 9 ድረስ ብቻ ያለውን ነው እናየው ምንድነው የሆነው በዚህ ክፍል ላይ እግዚአብሔር በታላቅ ታምራትና በታላቅ ክንዱ ን ሰምቶ የእስራኤል ልጆች ከግብጽ ባህርነት ነጻ አወጣቸው ለምን ያን ያደረገው ለአብርሃም ለይስሐቅ ለያዕቆብ ገባው ኪዳን ስላለ ነው የ ኪዳን ልጆች ናቸው እንደ የ ጊዜ ጉዳይ ሆኖ ፈርኦን እንደ ዛ ሊ ጨቁ ናቸው ምናምን እንትን አደረገ እንጂ እነዚህ ሰዎች የ ኪዳን ሰዎች ናቸው ስለዚህ እግዚአብሄር ኪዳኑ ን የሚያስብ አምላክ ስለሆነ በ ግብጽ ባርነት ውስጥ እያሉ ጮሁ እንዴህ የዛሬና አያርገው እንጂ እ ኮ እኛ ኮ አምላክ ያለ ን ህዝቦች ነን አባቶቻችን እ ኮ ኪዳን ያ ላቸው ን ለምን አንጮህም አሉ ጮሁ እግዚአብሄር ሰማ ይላል ከዛ ሊያድናቸው ወረደ ሙሴን አስነሳው ከዛ ልቀቅ ተ ባለ ፈርን አለቅ አለ አለቅ ማለ በጣም ሊ ቋቋሙ የማይችለውን የመጨረሻ ታምራት አድርገው እግዚአብሄር አስለቀቃቸው ወጡ መንገድ ጀመሩ በጣም ና አመሰገኑ ኳየር ተቋቋመ ዘመሩ ብዙ ደስ የሚል ነገር ሆነ ከዛ እግዚአብሔር ወደ ሲና ተራራ ጠራቸውና በሉ እንግዲህ ሌላው ህዝብ የተለያችሁ ናችሁ ና ፔኪሌር ኔሽን ናቸው ስለዚህ የምትኖሩት በዚህ ስርዓት ነው ብሎ ስርዓቱ ሰጣቸው ዘት 19 ላይ እና ሀያም ላይ እንደዛ ሰጣቸው ስለዚህ መንገደኞች ናቸው ጉዞ እየሄዱ ነው ሙሴ ነው ዋና መሪያቸው አብሮ የሚመራ አሮን ተሰጥቶታል እነ ማርያም አለሽ ሌሎችም እንደዚህ ያሉ መንገድ እየተጓዙ ነው ድንገት የ ሙሴ አገልግሎት ያው አንዴ ም እግዚአብሄር ጋር ህዝቡ ጋር ስለሆነ ሚዲተር ስለሆነ ኦፍኮርስ በ አዲስ ኪዳንግ የታየሱስነ በኛ ና በ እግዚአብር መካከል የሆነልን ክብር ለሱ ይሁን ስለዚህ ሙሴ ህሄነበረ አገልግሎቱ የ ህዝቡ ን ጉዳይ ወደ እግዚአብሄር ያቀርባል እግዚአብሄር ደግሞ ለ ህዝቡ ሚለውን ይዞ ይመጣል ና ስለዚህ ሁሌ ህዝቡ ህዝቡጋር ላይሆን ይችላል ወደ እግዚአብሄር ተራራ ወጥቶ ከ እግዚአብሄር ጋር እየተነጋገረ እያለ ህዝቡ በ ፍጹም ያረጉታል ተብሎ የማይታሰበው ን ነገር አድርገው ተገኘል ሙሴ በአንዴ አንድ ቦታ ነው የሚገኘው ሁሉ ቦታ መገኘት አይችልም እግዚአብሔር ግን ሁሉም መመልከት ሁሉም ማየት ሁሉም መስማት ስለሚችል ያ ያል እግዚአብሔር ታች ያለው ህዝብ የሚሰራውን ስራ እግዚአብሔርና ሙሴ ተራራው ላይ ይነጋገራሉ ህዝቡ ታች ነው ያለው ሙሴን እያዋራ እግዚአብሔር ያያል አሮንና ህዝቡ የሚሰራውን ስራ ልክ ጥጃ ነው እንግዲህ ማምለክ ጀመሩት በጣም ያልታሰበ ነገር ነው የሰሩት ልክ ይሄን ሲያረጉ እዛው ማጥፋት ይችላል እግዚአብሔር እዛው መቅጣት ይችላል ምክንያቱም ቫይሎት አርገዋል የሰጣቸውን ትእዛዝ ያ ትእዛዝ ደሞ ብዙ አመት አለ ከ ከተሰጣቸው በጣም ቅርብ ጊዜ ነው አሁን አስር አመት ቢሆን ተረሳኝ ይባላል ሀያ አመት ቢሆን በጣም ይቅርብ ጊዜ ነው ስለዚህ መስመር ፈቀቅ ሲሉ እግዚአብሄር ማጥፋት የቻለ ግን ባህሪው ማሪ ስለሆነ እግዚአብሔር ይቅርባይ ስለሆነ ታጋሽ ስለሆነ የሚያድስ አምላክ ስለሆነ እንደገና እድል ሊሰጣቸው ቀስ ብሎ ለሙሴ ጠቆመው ታሪክ አለ እሱን ማነብላችሁ ዘጻት ሁለት አንድ ህዝቡ ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ስንት ቀን ይሆን የቆየው እኔ አላቅም ቀን ይሁን ወር ይሁን ምን ይሁን አላቅም አመት ግን አይሆንም ምክንያቱም ገና ገና ጉዞ እንደጀመሩ ስለሆነ ከዚህ በኋላ እንኳን ሁለት አመት የሆናቸው እንኳን ራሱ ብዙ ታሪክ ካደረገ በኋላ ነው ስለዚህ በጣም ብዙ አይደለም ማለት ነው ም ህዝቡ ም ሙሴ ከተራራው እንደ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ስብሰባ ነው ያደረጉት ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅም እና ሙሴ ነው የማያውቁት አረ ሰው ከባድ ነው በጣም ነው እንጂ የሚያውቁት በቃ ሰው ከሸመጠጠ ምን አላቅሽም አላቅሽም ቢሏችሁ ምንድን ነው የምትሉት አሁን አንቺ በቃ አላቅሽም ከባድ ነው አረ ክፉ ቀን ብለው ነገር የለም አናቀውም አሉ ሙሴ ፍኮርስ ያውቁታል ሙሴ ምን እንደሆነ አናውቅምና ተነስተ በፊታችን የሚሄዱ አማልክት ልን አሉት እዚህ ደረጃ ደረሱ አማልክት ስራልን ምን በቃ ሰው እንደዚህ ሊሆን ይችላል ሆኑ እነዚህ ሰዎች ስብሰባን የተሰበሰቡት አንዳንድ ክፉ ስብሰባ አለ የሚገርማችሁ በቃ በህይወታቸው አይግጠማችሁ እንደዚህ አይነት ስብሰባ በቃ መገኘት የሌለብን ስብሰባ አለ አሁን አንዱ ክፉ ስብሰባ ይሄ ስብሰባ ነው። አሉ ሌሎችም አሁን ለ ለመያዝ የተደረገ ስብሰባ አለ ስጢፋኖስ ን ለ መግደል የተደረገ ስብሰባ አለመ ውጤቱ በጣም መጥፎ ነገር ነው ግን ያው ተሰብስበው ተስማምተው ነው የሚያደርጉት ና አሁን አንዱ የተደረገው ነገር ይሄ ነው አሮን በ ስጋ ወንድም ሆኖ ለ ሙሴ የሚያገለግል ነው አብሮት የሚ ሰው ነው አደራ ተሰጥቶት ነው እንግዲህ የሄደው መጡና አሮን ን ከ ሙሴ ነው የ ጀመሩ ለት ይሄ ሙሴ የሚባለው አናቀውም አል አስቁሞ እንኳ ን አትሊስት እንዴ ነው አታውቁት አይልም እንዴ ወንድምነቱ እንኳ ጸጥ ሙሴን አና ሲሉ አትወቁት ንን ካወቃቹሁ ይበቃል ነው መሰለኝ አናቀውም አሉ ኦኬ አንድ ነገር እንፈልጋለን አንተ እንድታደርግልን እንድት ሰማን እንፈል ም ን በፊታችን ሚሄዱ አማልክ ትስራልን አሉት ም ን ማለት ነው ከ ላይ ሆኖ በዚህ ግቡ በዙ ይውጡ ሳይሆን እኛ በዚህ ግባ በዚህ ይውጣ ምን ለው ማለት ነው ይሄ ከባድ ስህተት ነው እኛ የምናዘው እንጂ እሱ ሚያዘን አደለም እኛ እኛ ማኒፕሌት የምናደርገው እንደዚህ ብፈልግ እንደዚህ እንጂ ነ ይሄኛው አልተመቸንም አሮን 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 አሪፍ መሪ አይደለም ማለት ከሰው ጋር ሲሆን ይችላል ብቻውን ሲሆን ይዞር ይዛ አንዳንዶቻችን እንደዚህ ነን በቃ እንዲሁ ምን አይነት እንደሆኑ ማወቅም እኮ ጥሩ አሁን ከሰው ጋር ስንሆን የሚቀናን ከሆነ በቃ ከሰው ጋር መሆን ነ ይሄ ሰው ለብቻው ሲሆን በጣም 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 የሚቸገር ሰው ነው እና እነሱ የጠየቁ እንደሆነ የጠየቁት ሁሉ ይደረጋል እንዴ መሪ አይደለም እንዴ እሱ መሪ ማለት እኮ ህዝብ የጠየቀውን ሁሉም ያደረግ ማለት አይደለም ህዝብ ክሬዚ ቢሆንስ ማይሆን ነገር ቢጠይቅ አሁን ይሄ ህዝብ እንደጠየቀው ማለት ነው በፊታችን የሚሄዱ ማለት ስራልን ሲሉ እምን ችግር አለ ይሰራላችኋል ይባላል እንዴ እናንተ ረፉ አይባልም እንዴ ስለዚህ ህዝ ሊደር ምን አረገ ቁጥር ሁለት ላይ አሮንም በሚስቶቻችሁ በወንዶችና በሴቶች ልጆቻችሁም ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ ምን ሊያደረግ የጠየቁትን ሊያደርግ እንዲ እንዲ በቀላል እንዲ በቀላል ይወሰዳል እንደዚህ ሆነ ወርቅ ኬታ መጡ ከግብፅ ሲወጡ በዝብዘዋል እና ሁሉም ባለ ሆኗል። ግን እኮ ባለ እኮ የሆኑት እግዚአብሔር በጸናች ክንዱ ስላሻገራቸው ረሱት ግን ያቺን አውጥተው እሷነው አምላክ ሊያረጓት ተነሱ ማለት ነው አምጡ አምጡ ወርቆቻችሁን አምጡ አላቸው ቁጥር ህዝቡ ህዝቡም ሁሉ በጆሮቻቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት ከጃቸውም ተቀብሎ በመቅረጫ ቀረጸው ቀልጦ የተሰራ ጥጃም አደረገው ወርቅ ሳቱ ሲገባ ምንም ጥያቄ የለውም የሆነ ቅርጽ እንትን ያደርጋል ስለዚህ ጥጃ አደረገው እርሱም እስራኤል ሆይ እነዚህ ግብጽ ምድር ያወጡ ሀማልክትህ ናቸው እኔ ይህን ሳነብ በስማአም ወልደ መንፈስ ቅዱስ አህዶ አምላክ ከዛ በላይ አልችለውም እንጂል ነበረ እንዴ እነዚህ ናቸው ከግብፅ የወጡቸው አሉ በቃ ሰው እንደዚህ እንደዚህ ሽፍት ያረጋል ክፉ ቀን ሲገጥመው የልቡን ሀሳብ ዘን ብሎ ለጥጦ ከተከተለ ጥያቄ አለው እንዲህ እንደዚህም ሽፍት ሊያደርግ ይችላል ሰው እነዚህ ናቸው ከግብፅ የወጡ አማልክት ናቸው አላቸው አሮንም ባየው ጊዜ መሰዊያን በፊቱ ሰራ አረ አይገባውም ይሄ ሊሰራለት አይገባም ግን ሰራ አሮንም ነገ የእግዚአብሔር በዓል ነው ሲላወጀ ምን አይነት በዓል አረ እንደዚህ አይነት በአል የለውም እግዚአብሔር ከመስመር ወጡ ተያይዘው በነጋውም አልደው ተነስተው የሚቃጠል መስዋዕት ሰዉ የደህንነትን መስዋዕት አቀረቡ ይሄ በፍጹም እኮ የማይገባው ነው ለእግዚአብሔር የሚደረግ ኮ ስርዓት ነው አምጥተው እያደረጉ ያሉት እዛ ህዝቡም ሊበሉና ሊጠጡ ተቀመጡ ሊዘፍኑም ተነሱ ይላል እዚህ ሰፈር ዘፈን ም ንም ጥያቄ ያለው እዚህ ጋር ሊዘፈኑ መቼ ነው ታዲያ እነዚህ ሰዎች በሉ ጠጡ መስፈን ጀመሩ ሙሴህን ጉዳይ አቅም ሙሴ እ ኮ ሌላ ቢዝነስ የ ለውም እዛ ኮ ተራራ ላ ኮ ለ ህዝቡ ነው ም ንም ሌላ ሌላ ም ን አለው በቃ እግዚአብሄር የጠራው ሰው ነው ልቡ ውስጥ ያለው ህዝቡ ነው በቃ እግዚአብሔር ያለው ቦታ ህዝቡ ን አድርሶ በቃ መጨረሻ ማለፍ ነው ብጠይቁት ኢንተርቪው ብታደረጉት ምንድ ነው የወደፊት ግብህ ብትሉት ከ ህዝቡ ጋር ተጉዤ በ እግዚአብሄር ና በ ህዝቡ መካከል ሆኜ ህዝቡ ን ማድረስ ነው የሚለው ነ እሱ አላወቀም እግዚአብሄር አይኖቹ ሁሉ ነው ያሉ ጆሮዎቹ ሁሉን ይሰማሉ? መጣ እግዚአብሄር በጣም የሚገርማችሁ ቁጥር ሰባት ላይ እግዚአብሄር ማጥፋት ቢሆን የእግዚአብሔር ባህሪ ያጠፋን ሰው እዛው ድርግም ማረግ ቢሆን ኖሮ የሚቀጥለው ቁጥር እግዚአብሔርን ፈጃቸው ነበር መሆን ያለበት እግዚአብሔር ግን እንዳረከ ታቃላችሁ ሙሴ ቀስ ብሎ ነገረው ለምን ነገሩ እንደ እንደ እንትን ነው ጸልይ ነው ግባ መካከል ነው ያለው እ ኮ መካከል ላይ የገባ ስላለ ነው ሰው ይሆን ነው ኢየሱስ ይባላል እዚ ክብር ለሱ ይሁን እንጂ እንደዚህ መዘመር አንችልም ነበር ኛ እንደዚህ ሀሴት ማድረግ እንደዚህ አይነት ህይወት መምራት በፍጹም አንችልም ቅድም ኢየሱስ ያነበበው ኢሳያስ 53 በሙሉ ተሸከመው የኛን ኃጢአት ክብር ለሱ ይሁን ተሸከመው ስለ በደላችን ስለ መተላለፋችን ስለ ነው በቃ ስለ ራሱ እኳ አይደለም ስለ እኛ ነው የሆነውን ሁሉ የሆነው ቁጥር ሰባት እግዚአብሔር እንዲ እግዚአብሔር ሙሴን ከግብፅ ምድር ያወጣኸው ህዝብ ኃጢአት ሰርቷልና ሂዱረድ ምንድን ነው ሂዱረድ ሂዱረድ እኮ የሆነ ነገር እንዲፈጠር ስለፈለገ ነው ህዝቡ በራሱ ጊዜ ደንግጦ ተመለሰ አይደለም የሚመልስ እግዚአብሔር ነው አይምሮን ራሱ ድንገት ንቅት እንድንል የሚያደረገን እግዚአብሔር ነው የማውስ መንገደኞችን ማሰብ ትችላላችሁ ጠውልገው ጠውልገው እየሄዱ ነው በቃ መጥቶ የመለሳቸው ማን ነው የትንሣኤው ጌታ ኢየሱስ ነው እሱ ነው የመለሳቸው በእነሱማ በቃ ሸምጥጠው ሄደዋል እኮ በቃ ስለዚህ ይሄም ህዝብ በዚህ ኃጢአት ውስጥ ሆኖ እግዚአብሔርን በድሎ በተቀመጠበት ሰዓት እግዚአብሔር መጣና ለሙሴ ከግብፅ ምድር ኸው ህዝብህ አለ ህዝቤ ለምን አይልም እግዚአብሔር የሙሴ ነው እንዴ ህዝቤ እግዚአብሔር አይደለም እንዴ ስለ ተቆጣ ኮ ነው አዝኗል በቃ እግዚአብሔር እሱን ነው ሼር እያደረገው ያለው ምንድ አሁን እንዴት ነው ህዝቤ የምለው ረዲ ጥጃ አምላክ ይሆናል ህዝብህ አለ ሙሴ ህዝብህ ቢባል ምን ቢባል እቀጣ እቀጠዋለው ቢባል አገልግሎቱ መካከለኛ መሆን መማለድ መጸለይ ስለሆነ በፍጹም እሷን አይተው የሚጸልይ ካለ ተስፋ አለ ክብር ለእግዚአብሔር የሚማልድ ካለ በእውነት ብዙ የተበላሹ ነገሮች ሊስተካከሉ ይችላሉ መካከል ላይ የሚገባ ካለ ማለት ነው ስለዚህ ሙሴ እንደዛ አይነት ስለሆነ ያ ከግብፅ ያወጣ ህዝብ ኃጢአት ሰርቷል ና ሂዱ ካዘዝኳቸው መንገድ ፈጥነው ፈቀቃሉ ፈጥነው የተባለው ለምንድ ነው ነው የተሰጣቸው ትእዛዙ ምን የሚል በሰማይ ቢሆን በምድር ቢሆን ከምድር በታች በውሃ ውስጥ ቢሆን ምንም አይነት ቅርጽና ምስል አቁመህ እንዳሰግድ የሚለው ይሄ እኮ በጣም ስፔሲፊክ ነው እንዴ ጥጃ በምድር ያል ካሉት ከሚባሉት አይደለ እንዴ ሌላ እኮ ከተባለው ውጭ እኮ አይደለም ሰው የተባለውን ነው ያደረጉት ስለዚህ ፈጥነው ፈቀቅ አሉ በቀደም ነው ያዘዝኳቸው ይህንን ትእዛዝ አስር አመት ቢሆነው ሀያ አመት ቢሆነው ተዘነጋን ይባላል በቀደም አስይዣቸው እንደዚህ ፈቀቅ ይላሉ ቀልጦ የተሰራ የጥጃ ምስል ለራሳቸው አደረጉ ሰገዱለትም ሰውለትም እስራኤል ሆይ እነዚህ ከግብፅ ምድር ያወጡ አማልክትህ ናቸው አሉ ሲል ተናገረው እኔ ሙሴ እዚህ ጋሁን አልተጻፈም እንጂ ቅድም እኔ እንዳልኩት በስማም ሆልድ መንፈስ ቅዱስ አሃዱ አምላክ አሁን አሁን ከመምጣት ይሄን አረጉ ነው የምትለው አረጉ በምን ፍጥነት አረጉ ስልህ ወይም ነው ክው የሚያደረግ ነገር ነው የተፈጠረው ቁጥር ዘኝ እግዚአብሄር ም ሙሴን እኔ ይህን ህዝብ አየሁት ኖም አንገተ ደንዳ ና ህዝብ ነው አለ ም ን ማለት ነው አንገተ ደንዳና ህዝብ ነው ለ ሙሴ ነው የሚነግረው ይሄ አንተ እየ መራሀው ያለ ኸው ህዝብ ሊገልጠው የሚ ችለው አንድ ቃል ነው አለ ም ን አንገተ ደንዳና ህዝብ ነው አንገተ ደንዳና ህዝብ ማለት ይ የ ግብርና ቋንቋ ነው በሬ ሊያርስ ሲነሳ ማነው ገበሬ ሊያርስ ሲነሳ በሬዎች ላይ ቀንበር መጥመድ ቀላል ነው በሬ በሬ አያስቸግርም? በቃ ማረስ ምንም እንትኑ አይደለም ወይፈን ግን አትችሉትም አንገቱ ላይ ቀንበር ለማስቀመጥ በጣም ነው የሚፋን ነው ወይፈን በቃ ወይፈን መዋጋት የሰው ህል መብላት የሰው በቆሎሸት መብላት እንደዚህ አስቸጋሪ ነው ወይፈን በሬን በሬ እንደ ወይፈን በሬ ና እንደዚህ ኮሚኒኬት ሁሉ ቢደረግ አይነት እንስሳ ነው እና አንገቱ ላይ ሁለት በሬ መጣ ቀንበር ይደረጋል ያርሳል በሬ አንገቱ ላይ ቀንበር ከተደረገ ሰዓት ጀምሮ የገበሬውን ፈቃድ ነው የሚያደርገው በቃ ቀንበር ላይ አለበት ላይ ላይ ወይፈን እችን አይፈቅድም ይሄ ህዝብ ማለት ልክ ወይፈን የገበሬውን ፈቃድ ማድረግ እንደማይፈልግ የኔን ፈቃድ ማድረግ የማይፈልግ ህዝብ እንደሆነ አቃለኋል ምክንያቱም ፈጥነ ሆኖ ፈቃዳቸውን ያደረጉት አጋጥማቸሁ ሀ ቅም አላረገውም ብላችሁ ያሰባችሁትን ነገር አርጋችሁ አግኝታችሁ ታጣቁ በጣም ብዙ አመት ቆይተን ቸርች ውስጥ ዛይርን ስንከተል ስናግባ አጣ ብዙ ጊዜ ቆይተን ድንገት አለ አለ ውስጣችን ኤኒታይም አጢአት መስራት የሚችል ፖቴንሻል እንዳለን እንዳትረሱ ኤኒታይም እና ይህን ህዝብ አየሁት እነሆም እንዳ ና ህዝብ ነው አለ እዛ አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸውም ተወኝ መቼ ያዘው ሙሴ መቼ ያዘው እግዚአብሔር ማጥፋት ይችላል የምን ተወኝ ነው ሁለት ሁለትሰው ሲጣላ አይታችሁ ታውቃላችሁ ለተገላገሉ ገብታችሁ ታውቃላችሁ ፌር አይደለም ብላችሁ ስታስቡ በተለይ በጣም እየሚ ያኩል እንደዚህ ጉዞ ሰውየ ትድሽ ሲደበድ ብታዩ ብላችሁ አታልፉም ዴ ምንድ ነ ሬ ትክክል አይደለም? ምናምን ብላችሁ ጠጋ ብላችሁ አረቶ ፕሊስ ተወኝ ይላችኋል ኖ አልተውህም እንዴ ተው እንጂ እንዴት እንደዚህ ታደረጋለ ሄልክ ትሰማኝ አለህ አንጀቴን እንዴት እንዳሳራረኝ ነው ነኝ ምንድ ነ ያደረገ ባለፎ እንዲ ያረገኝ እሺ ደግሞ በ ቀደም እንዲ ያረገኝ እሺ አሁን ደግሞ ይሁን እንደዚህ ያደረገኝ አሁንም ደግሞ እንዲያደረጋለሁ እያለ እየዛተ ነው እና ይህንን ነው ተወ የምትለኝ ቢላችሁ አረበለው ነው ምትለ አይመስልም እንዲህ ሳዩት አይመስልም አሁን ያልከውን ሁሉ ያደረገ አይመስልም ይህን ሁሉ አርጓል አሁ አረ ነው ም ነው ስለዚህ ተወኝ ያልኩ ለዚህ ነው ትችሃለሁ ብላችሁ ትሄዳለ አሁን እግዚአብሔር ህዝቡን ቁጣዬ እንዲቃጠልባቸው ተወኝ አለው ሙሴ እንደሚጸልይ ስለሚያቅ ነው ለምን ስለ ሙሴ መንገር አስፈለገ መካከለኛ ስለሚያስፈልግ ነው ክብር ለእግዚአብሔር ይሁን የሚገባ ያስፈልጋል በቃ አለዚህ እግዚአብሔር ቁጣ ይነዳል አሁን እግዚአብሔር ቢቀጣቸው ፍርዱ ትክክል ይሆናሉ ትክክል ነው የሚሆነው አጥፍተው ግን ደግሞ የእግዚአብሔር ባህር አለ መሀሪ የሚባል ባህሪ ክብር ለእግዚአብሔር ይሁን ቸር ይቅርባይ እንደዚህ አይነት ባህሪ ስላለው እግዚአብሔር ምረት ሊያደርግላቸው ስለፈለገ ነው ሙሴን ተወኛለሁ አንተንም ለታላቅ ህዝብ አደርግሃለሁ አለው በጣም ደስ የሚል ኦፈር ነው የቀረበለት ቶ ይህን አንገተ ደንዳና ህዝብ ቶ ምን አሰቃያ አንተ ሌላ ታላቅ ህዝብ አስነስቼ ምራ እልሃለሁ ሲለው ሙሴ በጣም የሚገርም መሪ ስለሆነ በእውነት ነፍሱም ከዚህ ህዝብ ጋር የተያዘች የታሰረች ስለ ነበረች ይህን ኦፈር አልተቀበለም ኖ ኖ ኖ የምን ለታላቅ ህዝብ ማድረግ ሞቴም ህይወቴም ከዚህ ህዝብ ጋር በፍጹም አለ ቁጥር 11 እግዚአብሄር በ አምላኩ ፊት ጸለየ የተፈራች ውጪ ነበረች ተወኝ እኮ ጸልይ ነው እንዳት ማለድ እንዳት እንዳጸልይ መሀል ላይ እንዳገባ ነው ኖ ኖ አለ ሙሴ ኖ እኔ ያቃሃለሁ አለው እግዚአብሔር እኔ ያቃሃለሁ የሚመለስ ሰው ካለ የምትመለስ አምላክ እንደሆን ካቃለሁ ስለዚህ ይህንን እድል እጠቀምበታለሁ መሀል ላይ ይገባለሁ ጸልያለሁ አለ ና መጸለይ ጀመረ አለም አቤቱ ቁጣህ ና በ ጽኑ እጅ ከ ከግብፅ ምድር ባወጣ ኸው በ ህዝብ ላይ ስለምን ተቃጠለ ለምን አወጣ ኸው ታዲያ ህዝቡን ያን ያንን የጸና ክንድህን ተጠቅመህ በሚገርም ሁኔታ ታምር ሰርተ ህዝብን አውጥተዋል መንገድ ጀምሯል ደግሞ መድረሻ አለው ታዲያ ለምንድን ነው ማትታገሰው ለምንድን ነው ይቅር ለው ብሎ እን እንገድል መናገር ጀመረ እና በህዝብ ላይ ስለምን ይሄ ቁጣ ተቃጠለ ስ ትተናቸው የመጣ ነው እነዛ በኩራቸውን የሞት መልአክ መጥቶ ሲመታባቸው ማትረፋቅቷቸው በጣም በቃ አፍረው ደንግጠው ደሞኛን ሲከተሉ ባህር ውስጥ የሰጠሙትን እነሱን ታስባቸዋለ አለ እነሱን ለምን ነው የሚያስባቸው ስምህን ም ምን ብለው ሁለት ተራራ መካከል ሊገላቸው ነው ከግብጽ ያወጣቸው ብለው ስምህን ያጠፉታል እንዴት ነው እንደዚህ ጸልየው ሙሴ እግዚአብሔርን ያቀዋል የጌታን ባህር ያውቃል? እና ፕሊስ ይለዋል ስምህ ይጠፋል ግብፃውያን ስምህን ያጠፉታል ማውጣቱንም አወጡ ምን ዋጋ አለው መንገድ ላይ ፈጃቸው ትባላለህ እኮ ይህን አስበህበታል እንዴ አሁን እናንተ እንደዚህ ትጸልያላችሁ እኔ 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 እንደዚህ አልጸልይም በእግዚአብሔር ፊት እግዚአብሔር እንትኑን አስበህበታል አረ እኔ አይደለም እኔ አይደለም ሙሴ ግን ይላል ሙሴ ይላል እንቅርበቱ ነው እንግዲህ እንደዚህ የሚያጸልይ እና ግብፃውያንስ በተራራ መካከል ሊገላቸው ከምድር ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ ከማአትህ ተመለስ ለህዝብህም በክፋታቸው ላይ ራራ ብሎ ጸልይ በቃ እኔ የምለምንህ አላጠፉም አደለም አንተ ያላረጉት አት ነገር ይኝ መቼ ሄጄ ጄ ጄ ካረጋለሁ ያልከኝን እዛ በትክክል ማረጋቸው ቼክ አረጋለሁ እስኪ ሄድ ድረስ ግን አምና አለው አርጋዋል ያልከውን ተፈት አጥፍተዋል ዝም ብለ ለፋቸው አይደለ በቃ ራራላቸው በቃ ባክል ራራ ብሎ ለመነ ቀጠለና ዘራችሁን እንደ ሰማይ ከዋክብ ታበዛለው ይቺንም የተነገርኳትን ምድር ሁሉ ለዘራችሁ ሰጣታለሁ ለዘላለም የሚወርሷታል ብለ በራሴ ማልክላቸው ባሪያዎችን ን እስራኤል ንም አስብ ብሏል እንደ እግዚአብሔር ኦፍ ኮርስ ብሏል በአብርሃም የተነገረ ፕሮሚስ እኮ ነው ወደ ተስፋይቱ ምድር መግባት የሚባለው እና አጠፍከው ኪዳንህን እየተከታተልክ ለልጅ ልጅ እየተናገርክ አደለም እንዴ እስከ ዛሬ ድረስ የመራህን እና እሱን አታስብም አለው ቁጥር 14 እግዚአብሔርን በህዝቡ ላይ ሊያደርግ ስላሰበው ክፋት ራራ እግዚአብሔር ይባረክ በቃ ራራ እግዚአብሔር ሚዲየተር ስላለ መካከለኛ ስላለ የኔና የእናንተ አበሳ ፍዳ መከራ ቅጣት ሁሉ መካከለኛ በሆነው ኢየሱስ ነው የተሻረልን ገባ ሙሴ መካከል እና እግዚአብሔር ራራ ከዛ የእግዚአብሔርን ቁጣ ካበረደ በኋላ እስቲ እንዳልከኝ እንደዛ እንደሆነ ሄጄ ህዝቡ ጋር ደግሞ ማየት አለብኝ አለ አንተ ጋ ያለው በርዷል እሺ ብዙ አያሰጋኝም መለሳለሁ ተመልስሽ መጣለሁ ግን እስቲ ልውረድና ህዝቡ ጋር ደግሞ አያችሁ ን ራራ ሊል ነው ን ደግሞ ተመለሱ ሊል አትፍታቸዋል አዝኖ አዝኖባቸዋል ልክ አይደላችሁ ሊላችሁ ቁጥር ሙሴ ም ተመለሰ ሁለቱም የምስክር ጽላቶች በእጁ ይዞ ከተራራው ወረደ ጽላቶቹም በዚህና በዚያ በሁለት ወገን ተጽፎባቸው ነበር ጽላቶቹም እግዚአብሄር ስራ ነበሩ ጽህፈቱም በጽላቶቹ ላይ የ እግዚአብሄር ጽፈት ነበር ኢያሱም ያው ኢያሱ አብሮት ስለነበረ ማለት ነው ዛ ተራራ ላይ ምክንያቱም ኢየሱስ አክሰሰርሱ ስለሚሆን እያሱም እልል ሲሉ የህዝቡን ድምጽ ሰምቶ ሙሴን የሰልፍ ድምጽ በሰፈር ውስጥ አለ አለው እሱም ይሄ የድል ነሽዎች ወይም የድል ተነሽዎች ድምጽ አይደለም ነገር ግን የዘፈን ድምጽ ሰማለው አለው አው እግዚአብሔር ስለነገረውም ነው እያሱ ምንም አላወቀም ምንድነው ይሄ ልልታ ሰማለው ምን አገኝተው ነው ምን ተገኘ ይላል አረ ምን ያገኛሉ እየዘፈኑ ነው ዘፈን ዘፈን ዞር ስንል ዞር ስንል እየዘፈኑ ነው እንዴት እየዘፈኑ ነው ሙሴም ቁጣ ተቃጠለ እንዴ እላይ ቁጣ አብርዶ የምን ቁጣ ማቃጠል ነው አንደኛ ሰው ነው ደግሞ ምግዚአብሔር እና አክቹዋል ነገሩን መጥቶ ሲመለከተው እንትኑ በጣም የሰፋ ነገር ነው የሚመስለኝ እንደዚህ አልጠበኩም የሚል ነው የሚመስለኝ ደግሞም ኃጢአት ላይ ነው እየተቆጣ ያለው ለምን እግዚአብሔር ኃጢአትን ስለሚቆጣ ተቆጣ ቁጣው ተቃጠለ በእነሱ ላይ ጽላቶቹንም ከእጁ ጥሎ ከተራራው በታች ሰበራቸው እንዴ ምን ጽላት መስበር አመጣው ቁጣው ደሞ ደሞም ምሳሌም ነው የእግዚአብሔርን ኪዳን እንዳፈረሱም ለማሳየት ነው ያ ህዝብ ሰበረው የሰሩትንም ጥጃ ያው ደረሰበት ጥጃውን እየተመለከ ያለ ይሄ ጥጃ በነገራችን ላይ በጣም መዘዘኛ ነው ለምንድን ነው እንደዚህ የምትለው ብትሉኝ አንደኛ ነገር አስራ ሶስት ላይ ሄዳችሁ ብትመለከቱ ኢየሮባአም የሚባል አስሩን ነገር ሲመራ የነበረው ሁለት ጥጃ ሰራ ይላል ጭራሽ ተናደድኩኝ ድጋሚ ሳገኘው ይሄንን ጥጃ ሁለት ጥጃ ሰርቶ ዳንና ቤተል የሚባል ቦታ አስቀምጦ ይሄ ነው ከግብጽ ያወጣችኋለ እንዴ እዚህ ጋር እዚህ ጋር ተስተካክሏል ነበር እንዴ ደገመውሱ እንደው ለምን ሰለሞን የሰራው ቤተ መቅደስ ታች ኢየሩሳሌም ስለሆነ ህዝቡ ይሄደ እዛ የሚሰግድና በአል የሚያከብር ከሆነ ለሰለሞን ልጅ ለሮብአም ነው እንጂ የሚገዙት ለእኔ አይገዙልኝም ከዛ ደግሞ ተባብሮ መጥቶ ይገለኛል ብሎ ስለፈራ ህዝቡን ጥጃ አምላኬ ያደረገ ስለዚህ ሙሴ ልክ ጥጃው ጋር ሲደርስ ያው ቀልጦ የተሰራ ነው እንግዲህ ከወርቅ ነው የተሰራው አየው ይህንን ነው በአምላኬ የቀየሩት እንኳን ከ ከግብጽ አውጥቶ ከዚህ በኋላ ያለውን ጉዞ ሊመራችሁ ቀርቶ አሁን ከደቂቃ በኋላ እንኳን አታገኙትም አለ ና ጥጃው ላይ የወሰደውን እርምጃ ተመልከቱ የሰሩትንም ጥጃ ወስዶ በሳት አቀለጠው እንደ ትቢያ ምስኪሆን ድረስ ፈጨው ቁጣውን ነው የሚያሳየው ይሄ ሊጠቅብ አልቻለ በቃ ጥጃው ላይ የሚወስደውን እርምጃ ከዛስ በውሃም ላይ በተ ነው አቀለጠው ፈጨው በውሃ ላይ በተ ነው አልበቃውም እስራኤል ም ልጆች አጠጣው እንካጠጣ እኔ አሁን እንግዲህ መጽሐፍ ቅዱስ ሳጠና አቀለጠው ገብቶኛል ፈጨውም ገብቶኛል በተነውም ገብቶኛል አጠጣው አልገባኝ እኔ የሚገባ አይደለም በቃ ምንም ሊገባኝ አልቻለም በቃ አጠጣው ምንድን ነው ያጠጣቸው ወርቅ የተበተነበት ውሃ ወርቅ ውሃ ማለት ነው ወርቅ ነው ያጠጣቸው ቁጣውን ነው የሚያሳየው በጣም በጣም ነው የተቆጣው በቃ በጣም ነው ያዘ ነው ለምን አብርዶት መጣ እንጂ እግዚአብሔር እንደ ተቆጣ ቢገለጥ አይተርፍም አንድም ሰው ምን እያደረገ ነው ተክል እንዴት ነው ላይት ሊያያችሁት ይህንን ኃጢአት ነው እያለ ያለ እግረ መንገድ ስሙኝ ሄሬሲ ወይንም የስህተት ትምህርት የሚባሉ ትምህርቶች ብዙ ምልክቶች አላቸው አንዱ ምልክቱ ኃጢአትን ላይትሊ ማየት ነው ልድገምላቸው ዘምራችሁ ስሙ አንዳንድ ትምህርቶች ምና ኃጢአትን ላይትሊ ቀለል ኦኬ የሚል ስህተት ትምህርት ውስጥ ተጠግቷል ኃጢአት ኢስ ኦኬ የሚባል አደለም ኢስ ኖት ኦኬ የሚባል ለምን እግዚአብሄር ዘፍጥረ ሶስት ላይ የወሰደው ን እርምጃ ማየት ትችላለች ሀጢአት ላይ ያለውን የእግዚአብሄር ሀጢአት ላይ አለመታዘዝ ላይ ያለውን አቋም እን ረዳው ገና ሲ ጀምር ዘፍጥረት ሶስት ላይ አንናንድ የ መጽሀፍ ቅዱሳችንን ስናነብ እንደዚህ ያደረጉ ከ መስመር ወጡ እግዚአብሄር ቀጣቸው ሲባል ቢያልፋቸው ምናምን እን ላለን ቢያልፋቸው ለምን ዘፍጥረ ሶስት ላይ ቢ ያልፋቸው አላለን በዚህ ም ላይ ቢሆን እግዚአብሔር እንዴት አርጎ ማዳንን እንደሚያመጣ ትልቅ ፕሮሚስ የገባበት ምዕራፍ ነው ዘፍጥረት 3 15 በተለይ የመዳንን መንገድ ያበጀው እሱ ነው ሰዎች እንዲመለሱ የሚያደርግ እሱ ነው የጠፋውን አዳምን ወዴት ነህ ብሎ የመጣ ፈላጊ እግዚአብሔር ነው አሁን አሁንም እዚህ ጋር ከመስመር ሲወጡ ፈላጊ ማን ነው እግዚአብሔር ነው እና ሙሴ መካከል ላይ ስለሆነ የእግዚአብሔርንም የልብ ትርታ ያቃል የህዝቡንም ሲትዌሽን ያውቃል። ቀላል ነገር መስሏቸኋል ያደረጋችሁት አብታ አለና ጥጆ አቀለጠ ፈጮ ትፍትትት ያረገው በተ ነው በቃ አይበቃውም እንዴ አምጣ እንደ ገና እንደገና በኋላ እየቀዳህ ብሎ እንካ ጠጣ እርሙ ይውጣ ላችሁ ነው መሰለ እንኳ ን እንኳን እንኳን ከግብጽ ያወጣችሁ ይኸው እንዲ እንዲ ምደፈጨች እንት ነው ብሎ እርምጃ ወሰደ ከዛ የ የጉዳዩ ዋና ዋና ተጠያቂ አሮን ስለሆነ በ ስጋ ወንድሙ ነው አሮን ስለሆነ ካሮን ጋር ዲል ማድረግ ጀመረ ቀጣለለ ዝም ብሎ በ ድፍኑ ህዝቡ ነው ህዝቡ ነው አይደል ነው አንተም ነህ ሌለው ሊለው እ ኮ ነው ይሁና ይሁና በኃጢአት ጉዳይ ላይ እንደዚህ አይነት ማመቻ መቼ የለ ሙሴ ጋር ልክ አደለም ሌለው ነው ሙሴም አሮንን ይህን ታላቅ ሀጢአት ታመጣበት ዘንድ ህዝብ ምን አደረገ ይህን ታላቅ ኃጢአት ማለት ምንደሆን ታቃለ ቀለል ያለች ነገር አደለም የሰራው አንተ ላይ የነደደውን ቁጣ ስላላየህ ነው ታላቅ ኃጢአት ነው የሰራኸው ህዝቡ ምን አረገህ ለምንድነው እንደዚህ አይነት ነገር ውስጥ የምትከተዋ ነው አሮን ማንኝማለት እኔ ለውበትም እነሱ ናቸው ብሎ የ ማሳበብ አይነት መልስ ይሰጥ እና ያለ ን አሮን እንዲ ህ አለ ጌታዬ ሆይ ቁጣ ሀይ ወይ ቁጣ ሀይ አብርዶት መጥቶ ነው እንጂ ሁሉም ጠፍቶ ቀላል ነገር እንደ ተፈጠረእንደዚህማ እንደዚህ ም ን ልዩ ነገር አንተ ልዩ ነገር ነው ከ የተፈጠረው አንተ የታየ አንተ በላአም የሚባለው አስማተኛ ሊራገም ገንዘብ ይሰጥሃል ተብሎ ባላ ገንዘብ ይሰጥሃል ብሎ ጠርቶት እስራኤልን ሊረገም የመጣ ሰአት ልክ አይኑን እግዚአብሔር ይከፍትና የእስራኤልን ህዝብ እርገምልኝ ሲለው መመረቅ ይጀምራል ከዛ ሲመርቅ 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 አንተ ይለዋል እርገምልኝ ብየጠርችህ ትባርካቸዋለህ ሲለው አንተ ሳይፍ አላየህ አንተ እኮ አላየህም ሰይ ፈኔ እኮ ሰይ ፈይቻለሁ ይላል እቃ ብሎ ታላ እግዚአብሔር ገና ካገሩ ሲነሳ ይው ባፍ ላይ ማስቀምጣው ነው የምትተናገረ እቃ በታጥራ አለው በትል አለቀልህ ብሎ ታላ ስለዚህ ሰይፍ ስለያየ የተመዘዘ ሰይፍ ስለያየ ባላቅ አባክር ቢለዋል እሺ ልነ ይመጣና አፉ ላይ እግዚአብሔር ተቆጣጥሮት በረከት ያጅጎደጉራል አንተ ጠፋብህ ጣፋብህ እንደርግማ አንተ ሰይፍ አላየ አንተ ምን አለብህ ገጥማቸው ገጥባቸው ብቀለል በቀለል አርባዳ ሰው እንዴ አርከሽ እንዴ አርከሽ ከዛ እንደዚህ አታርግም እንጂ ምን አየሽ ሀይ መሬት ላይ ያለ ሰው እንደሚባለው አሮን ሊያቀል ይፈልጋል ኦኬ ነው ስ ኦኬ የተፈጠረውን ችግር ንት እንዲተነስተ በራስ በራሲ ጊዜ ኃጢአትን እንዲ ላይት ሊል ልታይ ትፈልጋለ እና ምንድን ነው ቁጣ አይቃጠል ይሄ ህዝብ ክፋትን እንዲወዳ እንተ ታቃለ ራሱ ድኮ እያወጣ ነው ከዚህ ውስጥ ምን አታቋሚ አይደነሰው ክፉ ነው እንደምታቀው ም ይህ ግብጽ ምድር ያወጣን ሰው ሙሴ ን እንደሆነ ና በፊታችን የሚሄዱ አማልክት ስራልን አሉኝ እና ስራልኝ የተባልክ እንደሆነ ተነስተ ተሰራለ በቃ ሰራው ሰራው ሊልኩ ጥር 24 እኔም እናንተ ወርቅ ያለው ሰው እርሱ ሰብሮ ያምጣልኝ ያልኳቸው ሰጡኝም በሳተም ላይ ጣልኩት ይህም ጥጃ ወጣ እንደቀላል እኔ ኮ እንደዚህ ይሆናል ብያላስብኩም ልክ ሲጠይቁኝ እሲ ወርቅ አንጧል ኳቸው ኦ ወርቃቸውን ይገርማል ሰጡኝ ብዬ ወርቁን አመጣውን ሳቶ ስክትት እሺ ከዛ ጥጃ ከዛ ከዛ አመለክ ነው እን ይሄን ነው ታዳ ላይት ሊ ሄሬሲ አንዱ ምልክቱ ሀጢአትን ቅልል ያደርጋል በቃ ቅልል ይቻላል አይነት በቃ ስኬ በቃ ሰውነህ ደካማነስኬ ኖ አጢአት ሀጢአት ነው አጢአት እንዴት ይቅር ይባላል ነው ትልቅ እውቀት ማለትው አይደለም ልጆች ሆይ አጣተን ብታደርጉ ወዮላችሁ ምናምን ሳይሆን ብታደርጉ በዚህ መንገድ ይቅርታ ታገኛላችሁ ነው እንጂ ለምን ሚለው መጻፍ ቅዱስ እሱ ችግር የለውም ሰው ሁሉ እንደዛ ነው ምናም ብሎ አይዘገው እግዚአብሔር ጋር ያለው ስታንዳርድ እንዳለ ነው እግዚአብሔር አጣተን ይሰየፋል ይቆጣል አጣት ይቅር የሚባልበት መንገድ አለ ወይ ኦፍ ኮርስ አለ እሱ ነው መጽሀፍ ቅዱስ የሚያስተምረው ከዛ ሙሴም ጠላቶቻቸው ፊት እንዲነውሩ አሮን ስድ ና ህዝቡ ስድ እንደተለቀቀ ባየ ጊዜ ሰፈሩ ደጅ ቆሞ የእግዚአብሔር ወገን የሆነ ወደ እኔ ይምጣ ያለ መናገር ጀመረ የሌዊ ልጆች ወደ እሱ መጡ ይሄንን እድል እንኳን ያልተጠቀሙ ብዙ ሰዎች አሉ ሶስት ሺህ ሰው ሞተ ይላል እዛ ቦታ የሌዊ ልጆች ግን እየተንደረደሩ መጡ ሙሴ ጋር በቃ ልክን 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 አጥፍተናል በቃ እኛ እግዚአብሔር አሉ ሌላው ሰጥ አለ ያችሁ ሙሴ አሮን ነው ስድ የለቀቃቸው ብሎ አሮም ላይ አሮን ላይ ነው እንጂ ደመደመው ልክ ነ ህዝቡ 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 አላለ አንተ አንተ ነ ህዝቡ እንደዚህ መረን ያወጣው መጽሀፍ ቅዱስ ይናገራል። ራይ ባይኖር ህዝብ መረን ይሆናል ይላል ምሳሌ ምራፍ 29 ቁጥር ስምንት ላይ ቁጥር 30 ምራፍ ሁለት ቁጥር በ በነጋው ሙሴ ለህዝቡ እናንተ ታላቅ አጥያ ሰርታችኋል አያያችሁ አጥያትን እንዴት ዲፋይን እንደሚያደርገው እሱ ኦኬ ኦሬዲ በርዶ አለ ላይ ምናምን አይደለም በእግዚአብሔር ፊት ትልቅ አጥ ያሰርታችሁ መንገደኞች ናችሁ እየሄዳችሁ ነው በቅርብ ነው ይሄ ትዛዝ ተሰጠን እኔ ዞር ስል እንደዚህ አይነት ነገር ውስጥ ገብታችኋል ስለዚህ ልክ አደላችሁ ማለት ይህንን የሚላቸው በቃ ሊፈርድባቸው ምናም ሰው ረ ቁጣውን አብረዶ ነው የመጣው እዛ ጋር ታላቅ አጥ አሁን አሁንም ወደ እግዚአብሔር እወጣለሁ ማለት እሱ ጋር ነበርኩ ነገረኝ መጣሁ እናንተ ጋር አየሁት ችግሩን ተመልሽ ይሄዳለሁ ስራዬ ስለሆነ ይሄ ነው አገልግሎት ይሄ የናንተን ነገር እዤ ቀርባለሁ እሱ ደግሞ የሚለውን እዤ መጣለ በቃ እስከ መሞት ድረስ ይሄንን ነው ማደርገው እና ሄዳለሁ ወደ እሱ ሄዳለሁ ምናልባት ኃጢአታችሁን አስተሰር የላችኋለሁ አላቸው ይላል ለምን ምናልባት ምን ተጠራጠረ እንደ እግዚአብሔር ይቅር አይልም ብሎ ነው አይደለም የኃጢአት ይቅርታ የሚሰጠው ሁልጊዜ የተበደለው እግዚአብሔር እንጂ ሰው አይደለም ስለዚህ እኔ ያከፋፍላችኋለሁ ሌላ አይችልም ሙሴ ሀጢአት ሀጢአት የሀጢአት ይቅርታ ሰው እጅ ላይ አይደለም ያለው ሀጢአት ይቅርታ መስጠት የሚችል እግዚአብሔር ብቻ ምናልባት አንድ ቃል ታሳውሱ እንደሆነ ሀዋርያ ስራ ምዕራፍ ስምንት ቁጥር 22 ላይ ሲሞን የሚባል ጠንቋይ በገንዘብ የመንፈስ ቅዱስን ስጦታ ለሌሎች እንትን ለማድረግ ከነ ጴጥሮስ ሊገዛ ፈለገ ከዛ ጴጥሮስ ና ክፉ ነህ አለው መርዝ የሆነ ነገር ነው ውስጥ የሚታየ ስለዚህ ምናልባት እግዚአብሔር ይቅል ይልህ ከሆነ ንስሀ ገባ አለ ለምንድን ነው ጴጥሮስ ይሄን ያለው እኔ እጅ ላይ አይደለም የኃጢአት ይቅርታ አሁን እኔ ተነስቼ ልክ ነው በጣም በድልሃል እግዚአብሔርን ክፉ ነገር ነው ውስጥ ያለው ግን ይቅርብ ያለው ሊለው አይችልም ማን ነውና ይሄ ሰው እንዲህ በማድረጉ የበደለው ማን ነው የሰማይ አምላክ እግዚአብሔር ነው ስለዚህ ምናልባት እግዚአብሔር ይቅር ይልህ እንደሆነ ሄደንስ አገባ አለው ሰውየው በጣም የተለከፈ ስለሆነ እናንተ ጸልዩልኝ ይላል ሄደና ጸልይ አንተ ለምትገባው ንስሐ እኔ ባንተ ባንተ በኪሮፍ ነው መጸልይልህ አይ ምናምን ምን ይላል ሂድና ጸልይ ምን ማለት ነው አድሚት አርገህ ከሆነ ተሰምቶህ ከሆነ የእግዚአብሔርን የጸጋ ስጦ የመንፈስ ቅዱስ ስጦ በገንዘብ ማኒፕሌት አርጋሉ አታለላሉ በለ በማሰበህ ይሄ እግዚአብሔርን ያሳዝ ምክንያቱም በገንዘብ ከኛ ከገዛ በኋላ ልትቸረችር ነው ሰው በመንፈስ ሊሞላ ሲመጣ ስንት ይዛሃል ልትል ይሄ ክፉ ነገር ነው በነፃ ነው እግዚአብሔር የሰጠን ስለዚህ ልክ አደለም ሲለው እናንተ ጸልዩ ልኝ ነው አ ሄድና ራስ ጸል ለእሱ ምናልባት እግዚአብሔር ይቅር ይልህ እንደሆነ አንተ የእውነት የእውነት ተነክተህ ከሆነ የእውነት ተመልሰህ ከሆነ አዎ እግዚአብሔር ይቅር ይልህ ስለዚህ ሙሴም እንደዛ ነው የሚለው ምናልባት አጥያታችሁን አስተሰር ላችኋል ማለት እኔ የሚደረገውን ስርአት አደርጋለሁ በእግዚአብሔር ፊት የሚቀርበው መስዋዕት አቀርባለሁ እግዚአብሔር ይቅርበል እላለሁ ይቅር ማለት ግን የእግዚአብሔር ፋንታ ነው እንደ ዛሬ ድረሰው ያ ለት ቅርታ ይገኝበታል ብሎ እያሰበ ስንት ሰው ጋር ይሄድ አይደለ አይደለ ስንት ፍርአት ይፈጽም አይደለም? ለችግረኛ በሰጠ እንዲባረክ እንዲባረክ አርባ ቀን ብጾም ስንት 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 ልፋት ይለፋ አይደለ ሙሉ ያ ይቅርታ መስጠት የሚችለው እግዚአብሔር ብቻ ጌታችን መዳኔታችን ኢየሱስ ክርስቶስ በምድር ሲመላለስ አንድ ሰው ፈወሰ እንዴ ምናምን ሲሉ ያ ኃጢያት ይቅርታ ባለላ አለው ጭራ የባስ አሉና ሀጢአት ይቅርታ መስጠት የሚችል የሰማይ አምላክ እግዚአብሔር ብቻ ነው እግዚአብሔር ነኝ እያልክ ነው አሉት የስ እግዚአብሔር ነው እነሱ ስላላወቁት ነው የኃጢአት ይቅርታ መስጠት የሚችል የሰማይ አምላክ እግዚአብሔር ብቻ ስለዚህ በበደል ውስጥ ብንገኝ በችግር ውስጥ ብንገኝ እኛ በክርስቶስ ያመንን ቀጥታ አክሰስ አለን የቤተ መቅደስ መጋረጃ ተቀዷል ስለዚህ ቀጥታ አባ ብሎ መጮህ እንችላለን ክብር ለእግዚአብሔር ይሁን ለምን መካከለኛው ኢየሱስ ስላለልን ሲያስቡት የማይገናኝ ነገር እኮ ነው የሚመስለው ኢየሱስ መስቀል ላይ ሲሰቀል ተፈጸመ ሲል እዛ አካባቢ የነበረ እንጨቱ ጋደድ አለ ምናምን ሴንስ ይሰጣል የቤተ መቅደስ እዛ እዛ ሄዶ እዛ ሄዶ የቤተ መቅደስ መጋረጃ ለሁለት ተቀደ ምን አገናኘው እንክት ነዋ ነው የሚገናኘው ድሮ እያንዳንዱ እስራኤላዊ ኃጢአት ሲሰራ በግም ሆነ ያለችውን ይዞ ይመጣና ወደ ካህኑ ነው ከዛ አያልፍም። ካህኑ ጋር ይደርስና እንደው ቢቁለጨለጭ እንኳን ቅድስት ጋር መጥቶ ወደ ቅድስ ተቅዱስ እንደው እዛ ውስጥ አንተ ረፍ እንኳን አንተኛም ማንገባ ነው እንዴ አዎ መጋረጃ አላ አይገባም ኢየሱስ ሲሰቀልስ ተቀደደ ግባ ማለት እኮ ነው ክብር ለእግዚአብሔር ይሁን ግቢ ማለት ነው ተቀደደ ግባ አለ መካከለኛ አለ አለ መካከለኛ ስለዚህ ሙሴ እኔ ስርአቱን በትክክል አካሄዳለሁ ይቀርታ መስጠት ግን የእግዚአብሔር ፋንታ ስለዚህ እናደርጋለሁ አላቸው ሙሴም ወደ እግዚአብሔር ተመልሶ ወዮ የሚል ቃል አለ በቃል አካን እኔ ይህን ያነበብኩለት ቀስ ብዬ ላነባው አልችልም ይሄን ቃል ኦረዲ ገብቻ ለው እዛ ታሪክ ውስጥ እና እያነበብ ሙሴም ወደ እግዚአብሔር ተመልሶ ወዮ ሳይሆን ወዮ ነው የሚባለው ይሄ ቃል ሲነበብ ለምን ኃጢአት ላይትሊ አይታይም ወዮ ነው አሁን ኢየሱስ ተጨነቀ ኃጢአት ያመጣው ጦስ ነው ሌላ ለምን ነው የሚጨነቀው ሌላ ለምኑ ነው የሚሰቃየው ግብደቱ ሁሉ በቃ ጌታ ሰማኒ በጣም ኃጢአት እኮ ነው አሁን የዚህ ዘመን ሰው ተነስተ ሀጢአት እሱ ኦኬ አረ አረ አይደለም አረ የተሸከመልን ስላለ ነው እንጂ የኛ ችግር ብዙ ነው ሙሴንም ሙሴ ወደ እግዚአብሔር ተመልሶ ወዮ እነዚህ ህዝብ ታላቅ አጢአት ሰርተዋል ለራሳቸውም ወርቅ አማልክት አድርገዋል አሁን ይህን ኃጢአታቸውን ይቅር ያለዚያ ግን ከጻፍከው መጽሐፍ ባክ ደምስሰኝ አለ አረ ሙሴ አረ ሙሴ ምን አይነት መሪ ነው ኦፍኮርስ ከሙሴ የሚበልጥ ኢየሱስ አለን ክብር ለሱ ይሁን ምን ብሎ እንደሚጸልይ ያላችሁ? እንደዚህ አልመሰለኝም አይነት እኮ ነው ተራራ ላይ ሆኜ ከአንተ ጋር ሳውራ ስትነግረኝ እንዲህ አልገባኝም ወርጄ ሳየው ወዮ የሚያስብል ነው ልክ ብትቆጣም ያምርባል ልክ ነ እዲህ እንደዚህ ነው እንዲ እንደዚህ ነው እንዴ ከ የወጡት ብሎ በ እግዚአብሄር ፊት ምጣ ግን ቢሆንም አለ ቢሆንም በላቸው አለ አያችሁ መፍረድ ቀላል ነው አሁን በሰው ላይ በሚስታችን ላይ በ ላይ በልጆቻችን ላይ በቤተ ክርስቲያን አገልጋዮች በመሪዎች ላይ መፍረድ ቀላል ነው ይው መፍረድ አፍ መክፈት ብቻ ነው የሚጠይቀው አንዴ ማንቦልቦል እኮ ነው በ ምን አሁን ይሄ ምን እውቀት ይጠይቃል ማንቦልቦል እውቀት ይጠይቃልእ ድሮ ማቃለ ምናም ብሎ ቆማን ብሎ ቆል ወጻለ እውቀት ይጠይቃል ማማለት እውቀት ይጠይቃል የእግዚአብሔርን ባህሪ መረዳት ይጠይቃል ተስፋ ማድረግ ይጠይቃል ግዴ ለሚነሳል ይሄ ሰው ግዴለም እግዚአብሔር ይረዳታል ግዴለም ይለወጣል ይሄ ከዚ ማለትን ገንዘብ ማድረግ ያስፈልጋል በውስጥ አለዚያ መፍረድ ቀላል ነው ስለዚህ ሙሴ እግዚአብሔር ያለውን ሰማ ወረዳ አየ መካከል ላይ ሆኖ። እኔ ለምን አለ አለው እግዚአብሔር ምን ይቅርበላቸው በቃ ይቅርበላቸው ከዛ ይህን ካላረከ ግን ከህይወት መጽሐፍ ደምሰሰኛ ነው ይህን ያክል ጳውሎስ ይህን ጸሎት እንደጸለ ታቃላችሁ ለአይሁዳውያን ጸልይ ሮሜ ምራፍ ዘጠኝ ላይ እኔ በስጋ ዘመዶቼ የሆኑትን አይሁዳውያንን ወንጌል አልቀበላሉ እንግዲህ እነሱ የሚድኑ ከሆነ እኔ እንኳን የተረገምኩ በሆን አይደም አይንዳል ሲጨንቀው የጸለዩ ጸሎት ነው ከሙሴን የኮረጀው ይህንን ጸሎት ማለት አስቡት የ የአይሁዳውያን ኃጢአት ጳውሎስ ላይ ሆኖ እርግማናቸው እንዳለ እሱ ላይ ሆኖ እሱ ተረግሞ እነሱ ሲድኑ ነው በምን ጽድቁ ነው የሚያደናቸው ይህን ማድረግ የሚችል የሱስ ብቻ ነው ታደ ለምን ጸለየ ሲጨንቀው ነው አሁ ሙሴ እንዳደረገ ይሄን አለ ሰላሳ ሶስት ላይ እግዚአብሔር ተገለጠ ና አንድ ነገር ነገረው ብላችሁ ቁጥር አንድ ጀምሮ እግዚአብሔርም ሙሴን ህ ብሎ ተናገረው ሂድ ለአብርሃምና ም ለ ለዘርህ እሰጣለሁ ብዬ ወደ ማልኩላት ምድር ወተት ና ማረም ወደ ምድር አንተ ከግብጽ ምድር ካወጣህ ህዝብ ጋር ከዚህም ውጣ ክብር ለእግዚአብሔር ይሁን ጉዞ ሊጀመር ነው የስ ለምን እግዚአብሔር የታደሰ አምላክ በቃ ፊክስ ሊደረግ ነው ያ ችግር አው ለምን መካከለኛ ስላለ? በጣም አስገራሚ መሪ ነው ሙሴ መካከል ላይ ሆኖ በቃ ያበርዳል ነገር እባክ እግዚአብሔር ሆይ ይላል ከዛ ቀጠለ እግዚአብሔር እንደዚህ ያለው ትገሰግሳላችሁ ትሄዳላችሁ አይዞ በቃ ችግሩ ተፈቷል መጀመሪያውን ሙኮ ኔ ላጥፋ ብል እኳ ጠፋቸው ነበር ለአንተ እኮ የጠቆምኩ መሀል ገብተህ እኮ ይቅርልላቸውና እንዲጓዙ ነው ዞሮ ዞሮ ለማንኛውም አሁን በፊትህ ካለፍ በጣም አስቸጋሪ ስለሚሆን መላክ ልካለሁ አለ ሙሴ የቅርበቱ ብዛት መላክ አልፈልግም አለ እንዴት አንተ መላክ እኔ ህዝቡ አረሰ ሰለቱ በስቷል እውቀቱ ኮኖ እንደዚህ የሚያሰልየው እና ምን ፈለግ አንተ ቀጥታ እንደ ድሯችን ክብር ለእግዚአብሔር ይሁን እንደ ድሯችን አንተ አለህ እኔ አለሁ ህዝቡ አለ በቃ ፔሬድ እሺ አለው እግዚአብሔር በቃ ሀሎቴን በፊት አሳልፋለዋል በቃ ችግር የለም እንቀጥላለ እንቀጥላው እሺ ቀጠሉ እግዚአብሔር መጣ ምራፍ 34 ላይ እሱን ተናግሬ ጨርሳለሁ እግዚአብሔርም ሙሴን አለው ምራፍ 34 ቁጥር አንድ ሁለት የድንጋይ ጽላቶች እንደ ፊተኞቹ አድርገህ ጥረብ ለምን በሰበርካቸው በፊተኞቹ ጽላቶች የነበሩትን ቃላቶች ይጽፍባቸዋለሁ እግዚአብሔር የእንደገና አምላክ ተሰብሯሉ ኮረዲ ይሰበር እንደገና ጽፎ እንዳንዶ አንዳንዶቻችን በጣም በጣም እግዚአብሔር ረድቶን ለበረከት ሆነን በእግዚአብሔር ጸጋ ለብዙዎች መነሳት መጸናናት ሆነን ክፉ ቀን ገጥሞን ስብርብራችን ወጥቶ ሊሆን ይችላል ስሙኝ እንደ ትንቢት ልናገር እግዚአብሔር የእንደገና አምላክ ነው ያነሳችኋል በቃ ያነሳችኋል በምን አወቅ ይኸው እግዚአብሔር አርጓል ከኪሴ አውጥቻ አይደለም ሸርም ማረጋችሁ ይኸው አርጓል እዚህ ዛሬ በከባድ ድካም ውስጥ በከባድ ግራ መጋባት ውስጥ ያለ ሰው ተነስቶ ቢጸል እግዚአብሔር ይሰማዋል በደንብ አድርጎ ይሰማዋል ለምን እዚህ ጋር የተጻፈው ድገመው ብሎ መጸልይ ቆመጸልይ እግዚአብሔር እኔ ዛሬ አዲስ ነገር አልጠይቅህም አርገት አቃል አል ምናለን ስ ላይ ብደግመው ብር ለእግዚአብሔር ይሁን እኔ ጽፍባችኋለሁ እንደገና አለ ነገም የተዘጋጀሁን በማለዳም ወደ ሲና ተራራ ወጥተህ በዚያ በተራራው ራስ ላይ በፊት ይቁም ከአንተም ጋር ማንም ሰው አይውጣ በተራራውም ሁሉ ማንም አይታይ መንጎችና ከብቶችን በዚያ ተራ ቅድስና ኮንሱም ስለሚያረጋቸው ነው ለነሱ ብሎ ነው ይሄንን የሚያደርገው እግዚአብሔር ና አይሰማሩ እንስሳ እንኳን እንዳይጠቃ ሙሴም እንደፊተኞቹ አድርጎ ሁለት የድንጋይ ጽላቶች ጠረበ የሙሴን የልብ ትርታ ማሰብ ትችላላችሁ ብልሽት ሽት ያለ ነገር ሲስተካከል ማለት ነው ክብር ለእግዚአብሔር እንደገና ሲያስተካክል ጽላቶቹ ሴት ዋው እንደገና እግዚአብሔር ሊጽፍ እንደገና ሊሰጠኝ እንደገና ልንጓስ እግዚአብሔር የእንደገና አምላክ ናዘይ የድንጋይ ጥላቶች በእጁ ወሰደ እግዚአብሔርን በደመና ውስጥ ወረደ በዚያም ከርሱ ጋር ቆመ የእግዚአብሔርንም ስም አወጀ እግዚአብሔርን በፊቱ አልፎ እግዚአብሔር እግዚአብሔር መሃሪ ብሎ መጣ እግዚአብሔር በዛ ሲቹዌሽን ውስጥ አ በቃ ለዚህ ህዝብ አድሚት ላደረገ ለተመለሰ አጥፍተናል በድለናል ላለ ህዝብ ምንድን ነው የሚያስፈልገው አሁን መጽናናት ነው መጣ አጽናኙ እግዚአብሔር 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 ማሪ አለ በዚህ ውስጥ ሆነን በዚህ ውስጥ ሆነች መሀሪ ነው እንጂ ሰው ራሱ ነው ቆሶ እ ኮ ነው ብታዩ በቃ ይበለኝ እኔ በቃ ሬ ነው እዚ እግዚአብሔር ማሪ ነው አራ እግዚአብሔር እድል የሚሰጥ አምላክ ነው ገና እግዚአብሔር እግዚአብሔር መሀሪ ሞገስ ያለው ብሎ ተናገረ እግዚአብሔር ስለራሱ ምን ማለት ነው ጥጃን አይመስል የተሚዛችሁት ብትቀርቡ ማያሳፍራችሁ ማለት ነው ክብር ለእግዚአብሔር ይሁን ሞገሳም አራ እንመሳሰልም ከጥጃው ጋር አለ እግዚአብሔር በፍጹም በፍጹም አን ያልወዳደረም ጋር ሞገስ ያለው አሜን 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 ነው አሜን እግዚአብሔር ነው እግዚአብሔር መሀሪ ነው እግዚአብሔር ሞገስ ያለው ነው እግዚአብሔር ለኛ ነው ማለት እግዚአብሔር የኛ አገንስት አይደለም እግዚአብሔር ለኛ ነው ጋድ ፎራስ እግዚአብሔር ይባረክ መሀሪ ሞገስ ያለው ታጋሽም ኦፍ ኮርስ ታጋሽ ነው እግዚአብሔር ባለ ብዙ ቸርነትና ኡነት ማልቀበት ማለት ነው እግዚአብሔር በቃ ስከሽቱ ልድም ቸርነትን የሚጠብቅ አባሳንና መተላለፈን ይቅር የሚ የሚል በደለኛውንም ከቶ የማያነጻ ምናልባት በደለኛውን ከቶ የማያነጻ የሚለው ቃል ይቅር የሚል ተብሎ እንዴት ያልተመለሰን ሰው ማለት ነው ያልተመለሰን ሰው እሱ ኦኬ የማይል ማለት ነው ን በደለኛ ነው ምንም የመመለስ እንትን የለውም አያነጻውም እሱ ሂድ ቀጥል ነው የሚለው የተመለሰን ግን እግዚአብሔር ቸር ነው ስለዚህ እንደዚህ እግዚአብሔር ራሱን ገለጠ ከዚህ በኋላ ስሙ ያጐነበሰ ሰገደ ከዛስ መንገድ ቀጠሉ እግዚአብሔር የታደሰው አምላክ ነው ምንም ነገር ሊገጥመን ይችላል ነጋና ቆም እንኮተት ይዞ እንደሚመጣ ነገን ግን ይሄን ቃል ይዘን እንገጥመዋል ክብር ለ ለእግዚአብሔር ይሁን በምንም ውስጥ እንሁን እግዚአብሔር ተሀድሶ አምላክ ነው ነገራችንን ያድሳል እንጸልይ ሁላችንም ሀሌሉያ ሀሌሉያ እግዚአብሄር እግዚአብሄር መሀሪ ሞገስ ያለው ታጋሽ ባለ ብዙ ቸርነትና እውነት የኃጢአት እቅርታ የሰጠን እግዚአብሔር ስሙ ይባረክ መተላለፋችን በደላችን ኃጢአታችን ሁሉ ማረፊያ ስላገኘ የተሸከመልን ስላለ የገዛ ክንዱ መድኒት ስላበጀ እግዚአብሔር ስሙ የተባረከ ዚህ በዚህ ክርስትና ጉዞ ላይ ሊደክመን ይችላል በልሽትሽት ሊልብን ይችላል ተስፋ እናደረገዋለን ግን እግዚአብሔርን እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ሃሌሉያ ጌታ ሆይ የ ሙሴ አምላክ አብርሃም ይስቅ ያዕቆብ አምላክ በጣም ትገርመኛለህ ትረዳለህ እየመጣህ ሰውን ዝቅ ብለ ተረዳለህ ትቀርባለህ ሰውን ሰውን ትረዳለህ መንገድ ታሳያለህ መውጫ ቀዳዳ ትሰጣለህ ክብር ላንተ ይሁን ሰው ጠፍቶ እንዲቀር አዝኖ ተክዞ ተስፋ ቆርጦ እንዲቀር ማት ፈቅድ የሰማይ አምላክ እግዚአብሔር ስምህ የተባረከ ይሁን ያዘነች ነፍስ ብትኖር በቅዱስ ቃልህ ትጽናና ተስፋ አለኝ ብላ ትውጣች ነፍስ ጌታ ሆይ አለ እግዚአብሔር ትቸዋለሁ በቃ እግዚአብሔር አለ ይስራው እሱ እሱ ይግባበት በቃ እሱ ያስተካክለው እኔ አልችልም እኔ ደክሞኛል ግን በቃ እግዚአብሔር ይችላል ብላ ተጽናንታ እንድትወጣች ነፍስ ጸልያለሁ አሌሉያ። እኔም ማምነው ጨለማ ሂበራል ያለኝነው እኔ እኔም አምነው ተራራ ኪናዳል ያለኝ ነው ጨለማ ሂበራል ያለኝ ነው እኔም ማምነው ተራራ ኪናዳል ያለኝ ነው እኔ ማምነው ጨለማ በራያለኝነው እኔ ማምነው ተራራክ ይናዳል ነው እኔ ማምነው ጨለማ ሂበራል ያለኝነው እኔ ማምነው ነው እኔ ሌላውን ነገር አምኜ ተሰቃይቻለሁ አሁን ግን ማምነው የእግዚአብሔርን ቃል ሃሌሉያ የመሰለኝን ሰው ያለኝን በጣም በጣም ዋጋ ከፍያል በቃ የእግዚአብሔር ቃል የሚለውን አምናል እኔ ጨለማ ይበራል ያለኝነው ማምነው ያለኝነው አረእኔ አምነው ጨለማ ይበራል ያለኝ ነው እኔም ማምነው ተራራክይናዳለኝነው አላምነም ሁኔታን አላምነም ችግሬን እግዚአብሔርን አምነዋ አለው ይሰራል ነገሬን እግዚአብሔርን አምነዋአለው ሰራነእግዚብሔር እናምነዋለው ይከፍታል መቃብሬንእግዚብሔር ነዋለው ይከፍታል መቃብሬን አሌሉያ ለታላቅነትህ እውቅና እንሰጣለን እግዚአብሔር ሆይ ለሁሉን ቻይነትህ ለመሐሪነትህ ለመጎሳምነትህ ለታጋሽነትህ ለተናገርከው ባህሪ ሁሉ እውቅና እንሰጣለን እግዚአብሔር እውቅና እንሰጣለን ይሄ ጉባኤ እውቅና ይሰጥሃላት በቃ ታድሰን አለ አለ እንደገና ትጎበኘን ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን